ገንዘብ ለመቆጠብ በቅንጡ ሆቴል መኖር የጀመሩት ቻይናውያን። ይህ ቤተሰብ ቤት ከመከራየትም ሆነ ገዝቶ ከመኖር ይልቅ በሆቴል መኖር ይሻላል በሚል በቅንጡ ሆቴል መኖር ከጀመሩ 229 ቀናት ተቆጥረዋል። ቻይናውያኑ በሆቴል መኖር የመብራት የውሃና የመኪና ማቆሚያ ሌሎችም ወጪዎች አስቀርቶልናል ይላሉ። በቻይና ወጪ ለመቀነስ በሚል በቅንጡ ሆቴል መኖር የጀመሩ የአንድ ቤተሰብ አባላት ጉዳይ መነጋገሪያ ሆኗል። በሄናን ግዛት ናንያንግ በተባለችው ከተማ ነዋሪ የሆኑት 8 የአንድ ቤተሰብ አባላት በቅንጡ ሆቴል መኖር ከጀመሩ 229 ቀናት ሆኗቸዋል። ለአንድ ምሽት 1000 ዩዋን ወይም 140 ዶላር የሚያስከፍል ባለ ሁለት መኝታ ቅንጡ ማረፊያ ውስጥ መኖር የጀመሩት ቻይናውያኑ ቤተሰቦች ከዚህ ሆቴል መውጣት አንፈልግም ማለታቸው አነጋጋሪ እየሆነ ነው። በሆቴል ውስጥ መኖር ከጀመርን በኋላ ደስተኞች ነን። ስምንታችንን በጥሩ ሁኔታ እየኖርን ነው። እንዲህ አይነቱ አኗኗር በዚህ ደረጃ ወጪያችንን ይቀንስልናል ብዬ አስቤ አላውቅም ብሏል ሙ ሹይ የተባለው የቤተሰቡ አባል። ለበርካቶች እጅግ ውድ የሆነው ክፍያ 8 አባላት ላሉት ቤተሰብ አዋጭ ተደርጎ የታሰበው በርካታ ወጪዎችን ስላስቀረ ነው። በቅንጡ ሆቴል ውስጥ መኖር ቤት ተከራይቶ አሊያም ገዝቶ ከመኖር ሂደት ውስጥ የሚኖሩ የመብራትና የውሃ መኪና ማቆያ እና ሌሎች ወጪዎችን ማስቀረቱንም በምክንያትነት ይጠቀሳሉ። የሙሹይ ቤተሰብ ከናንያንጉ ቅንጡ ሆቴል መውጣትን እንደማይፈልጉም ነው የገለጹት። ይሁን እንጂ ጉዳዩ በቻይና ማህበራዊ ሚዲያዎች መከራከሪያ ሆኗል። በየቀኑ 140 ዶላር መክፈል የሚችሉ ሰዎች እንዴት ቤት መከራየት ሊከብዳቸው ይችላል? በባለ ሁለት መኝታ ክፍል ውስጥ እንዴት 8 ሰዎች መኖር ቻሉ? የሚሉና ሌሎች ጥያቄዎችን በማንሳት የመገናኛ ብዙሃን ትኩረትን ከመሻት ያለፈ ምክንያት አይኖራቸውም የሚሉ አስተያየቶችም ተሰጥተዋል። ስታር የተባለ ማህበራዊ ትስስር ገጽም የሹይ ቤተሰቦች በፋይናንስ አቅማቸው የደረጀ 6 ቤቶችም ያሉት መሆኑን የሚያሳዩ ሰነዶች አውጥቷል። ቻይናውያኑ ከ200 ቀናት በላይ በሆቴሉ ለመቆየትም ለቅንጡ ሆቴሉ በባንክ ውስጥ በ100 ሺህ ዩዋን የሚቆጠር ገንዘብ እንዳላቸው የሚያረጋግጡ ማስረጃዎችን ማቅረባቸውን ይፋ አድርጓል። ሀብት ያላቸው ወጪ ለመቀነስ ቅንጡ ሆቴል ውስጥ መኖርን መርጠናል በማለታቸው በኑሮ ውድነት የሚንገላቱት ቻይናውያን ላይ እንደ መሳለቅ ይቆጠራል የሚሉ ትችቶች በስፋት እየተነሳባቸው ነው። ውድና የተከበራችሁ ቤተሰቦቻችን፣ ይህንን ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ይህንን ቪዲዮ ደግሞ ላይክ እንድታደርጉት ጋበዝናችሁ። በቀጣይ ቪዲዮዎች ስንገናኝ መልካም ጊዜ። ፒስ አውት። ወሎ ለበለበው፣ ሸዋ ተመጠበው፣ ጎንደር ደረመሰው፣ ጎጃም ገነደሰው፣ አብይም ፈልገበ፣ ብርሃኑም ተከዘ፣ ሽሜም